እሺ ውድ የዩቲዩብ ተከታዮቼ ዛሬ ደግሞ በአጭር ጊዜ ውስጥ እንዴት የዩቲዩብ ቪወራችንና ሰብስክራይበራችንን ማብዛት እንችላለን የሚሉትን ባጭሩ እናያለን። ሶስት አጭር ዘዴዎች አሉ። አንደኛ ኢንድ ስክሪን ክሬት እናደርጋለን። ሁለተኛ ካርድ ክሬት እናደርጋለን። ሶስተኛ ፕሌሊስት ክሬት እናደርጋለን ማለት ነው። መጀመሪያ ሎጊን ማለት ይጠበቅብናል። ከዛ ፕሮፋይል ፒክቸር ዋጋ ሄደን ዩር ቻናል የሚለውን እንገባለን። እንደተለመደው ዩቲዩብ ስቱዲዮ ለመግባት ከስተማይዝ ቻናል እንላለን። ይሄ ከስተማይዜሽን ነው። ቀጥታ ቪዲዮ የምትለውን እንገባለን። እዚህ ጋር አፕሎድ ያደረግናቸው ቪዲዮዎች ዝርዝር ይመጣልናል። ከዛ መሃል ዲቴል የምትለዋን ክሊክ እናደርግና የእርሳስ ምልክቷን ኢንድ ስክሪን የምትለዋ አጠገብ ካለችው እርሳስ ምልክት ክሊክ አድርገን እዚህ ጋር የተለያዩ ኤሌመንቶች አሉ። አንድ ሰብስክራይበር፣ አንድ ቪዲዮ እንደየ ሁኔታው አሉ። ቻናል አለ፣ የፈለግነው መምረጥ ይችላል ማለት ነው። እዚህ ጋር አንድ ሰብስክራይበር እና አንድ ቻናል እና አንድ ፕሌሊስት መረጥ። ፕሌሊስቱን እዚህ ጋር ክሊክ አድርጌ ቲዩቶር ያለበትን ፕሌሊስት መረጥኩኝ። ሴቭ ማለት ይችላል ማለት ነው። እዚህ ጋር ከፈለኩም ሌላ ኤሌመንት መጨመር ይችላል። ቪዲዮ ጨመርኩ። ለምሳሌ ቪዲዮ ላይ ክሊክ አድርገን ሶስት አይነት ዘዴዎች አሉ። የቅርብ ጊዜ የተጫነውን፣ ብዙ የታየውንና እኔ የፈለኩትን ከስተማይዝ አድርጌ ለመጫን ከፈለኩ ማለት ነው። ይሄን ቪዲዮ መርጣለሁ። ሶስት መረጥኩ። አሁን ኢንድ ስክሪን ላይ አንድ ቪዲዮ ጨምርና ተመሳሳይ የሆኑ ቪዲዮዎችን መርጬ እንጭናለሁ። አራት ሆኖ ማለት ነው። አራት ሆኖ ከዛ ሴቭ አድርጌ እወጣለሁ። እንደሰራና እንዳልሰራ ለማየት ከስር ካለችው ሊንኳ ላይ ክሊክ አድርገን ለማየት ያክል ነው። መጨረሻ ላይ ስንወስደው ድራግ አድርገን አድቫይዝ ያደርገናል ወይም ይጋብዝልናል ማለት ነው። እነዚህ ቪዲዮዎች አራት ቪዲዮዎች ይጋብዝልናል። አንድ ሰብስክራይበር እና አንድ ቻናል እና ሁለት ቪዲዮ ጋብዘ ማለት ነው። ሁለተኛው ካርድ ክሬት እናደርጋለን። ካርድ አሁን እንደተለመደው ዲቴል ገብተን እርሳሷ ምልክት ላይ ወደ ሳብ አድርገን ላይ እናውጣና ካርድ የምትለዋን አጠገባ ያለችው ነገር እንመርጣለን። እዚህ ጋር ስንተኛው ደቂቃ ላይ ዲስፕሌይ እንዲሆን በምፈልግበት ደቂቃ ላይ ክሊክ አድርገን ቪዲዮ ለምሳሌ እመርጣለሁ። ቪዲዮዎቹን መርጥና ድራግ አድርጌ የምፈልገው ደቂቃ ላይ እንዲሆን አደርጋለሁ ማለት ነው። አሁንም ሌላ ጨመርኩ። ሶስተኛውንም እዚህ ጋር አሁን ሰብስክራይብ አድርግ የሚል ነው የምፈልገው። የራሴን ቻናል ሰርች አድርጌ ይሄን ኮፒ አድርገዋለሁ ለፍጥነት። እዚህ ጋር ፕሊዝ ሰብስክራይብ የሚል ሰጀስት ለማድረግ እዚህ ጋር ቴክስት ሜሴጅ ጽፋለሁኝ። ታችኛው ላይም ይሄን ኮፒ አድርጌ ለፍጥነቱ ታችኛው ጋር ፔስት አደርጋለሁ ማለት ነው። ከዛ ሴቭ ላለሁ። ሴቭ አድርጎ እንደጨረሰ እዚች ሊንክ ላይ ገብቼ ካርድ ማለት ምን ማለት ነው የሚለውን ለማየት ያክል ነው። አሁን ቪዲዮ እያጫወትኩ ነው። ይሄን ቪዲዮ እያጫወትኩ ነው፣ ካርድ የተሰራበት ቪዲዮ። ስለዚህ በየደቂቃዎቹ ላይ አካባቢ ላይ ሰጀስት ያደርጋል ማለት ነው። እቺ የምታየው አካባቢ ሰጀስት እያደረገ ነው ማለት ነው። እንደዚህ ያለ እንዲመጣልን ነው። መጨረሻ ላይ ቪዲዮ ላይ እዛው ላይ ሰብስክራይብ አድርጉ ላይክ አድርጉ የምትለዋን ለማምጣት ማለት ነው።
ካርድን እንጠቀማለን። እሺ አሁን እዚህ ሰጀሽን ላይ አሁን አስገባት ካርድ ላይ ገብቼ አይና ይችም ቪዲዮ በመርጥ ቀጥታ እዛኛው ፓርት ቪዲዮ ሌላ ሰጀስት ያደርግልኛል ማለት ነው። ይሄ ሌላ ቲዩተር ነው ማለት ነው። ስለዚህ ይሄን ቪዲዮ ቪወሩ ይሄን ቪዲዮ ተጋብዟል ማየት ይችላል ማለት ነው። ሶስተኛው ዘዴ ደግሞ ፕሌሊስት ክሬት ማድረግ ነው። እዚህ ጋር ፕሌሊስት ተዋጋገባለሁ። እነዚህ ክሬት የተደረጉት ፕሌሊስቶች ናቸው። ኤዲት ማድረግ ከፈለኩ እነዚህ ኤዲት የሚለው ላይ ሪኔም ወይም ኤዲት ማድረግ ከፈለኩ ኦር ዲሊት ባላደርጋቸውም ዲስክሪፕሽን መጨመር ከፈለኩ ኤዲት ላለሁኝ ማለት ነው። እዚህ ጋር ለምሳሌ ይሄን ቻናል ኤዲት ማድረግ ፈልግ እዚህ ጋር ኢንተርቴይንመንትስ ኦር የሆነ ነገር ማለት ይችላለሁ ማለት ነው። ሴቭ ማለት ነው። ዲስክሪፕሽን ከፈለኩ ታች ዲስክሪፕሽን ላይ ክሊክ አደርጋለሁ። ግን አሁን ለጊዜው እንዴት ክሬት ማድረግ እንዳለብኝ እኔና እዚህ ጋር ኒው ፕሌሊስት ላለሁኝ እዚህ ጋር ፕሌሊስት ኔም አስገባና እዚህ ጋር ኒው ኢትዮጵያ ሚውዚክ ክሬት አደረግና ጽፍና እዚህ ፐርሚሽን ነው ፐብሊክ ነው ኦር ፕራይቬት የሚለውን ለማሳየት ነው። ደን ክሬት ላለው እዚህ ጋር መጥቼ ክሬት ሆነልኝ ማለት ነው። አሁን ምንም ቪዲዮ የለውም። እዚህ ጋር መጥቼ አድ ቪዲዮ ላለው አድ ቪዲዮ ብዬ መጨመር ይችላል። ለጊዜው ግን አሁን መጀመሪያ ዲስክሪፕሽን ላስቀምጥ። ዲስክሪፕሽን ላይ ሚውዚክ ኦር ኒው ኦር ኦልዲስ ኦር የፈለኩት ማለት ይችላል ማለት ነው። ስለዚህ ኒው ሙዚክ 2021 አስገባው። እዚህ ጋር ቪዲዮ መጨመር ማለት ነው። እዚህ ጋር የራሴ ቪዲዮ ነው። ይሄኛው ግን ከፈለኩበት ከዩቲዩብ ማንኛውንም ቪዲዮ ላይ ፕሌሊስት መጨመር ፈልግ እዚህ ጋር ጽፌ ቪዲዮውን ስም ሰርች ማድረግ እችላለሁ ማለት ነው። ፎር ኤግዛምፕል ኢትዮጵያ ሙዚክ ብዬ ሰርች ባደረግ የቪዲዮዎች ይመጣሉ። እነዛን ፕሌሊስት ላይ መጨመር እችላለሁ። ግን እኔ አሁን የራሴን ቪዲዮ ነው መጨመር የፈለኩት። እዚህ ጋር ከራሴ ቪዲዮ ሴሌክት አድርጌ እነዚህ ተመሳሳይ ይዘት ያላቸውን ቪዲዮዎች ሴሌክት አድርጌ አድ ቪዲዮ ላለው ማለት ነው። ከዛ ቪዲዮዎቹ እዚህ ጋር ገቡልኝ። እዚህ ጋር ገቡ ማለት ነው ቪዲዮዎቹ። ከዚህ በኋላ ፕሌይ ያልኩ መጫወት እችላለሁ እንደፈለኩ። እዚህ ጋር ችግር ካርጌ ሙቭ ቶፕ ሙቭ ዳውን የምፈልገው ቪዲዮ ከላይ እንደሆነ ከፈለኩ ሙቭ ቶፕ እንደወርድ ወርታች ከፈለኩ ሙቭ ዳውን ላለሁኝ። ሴታስ ተምብኔል ሴታስ ፕሌሊስት ተምብኔል የፕሌሊስቱ ሽፋን እንደሆነ ከፈለኩ ሴታስ ፕሌሊስት ተምብኔል ላለሁኝ። እዚህ ጋር ለምሳሌ ገብተን እኔ ቻናል ጋር ገብተን እኔና ክሬት መደረግና ለመደረጉን ያለ ማለት ነው። እነዚህ ክሬት የተደረጉት ፕሌሊስቶች ናቸው ማለት ነው። እዚህ ጋር ከፈለኩ ፕሌሊስት ብቻውን እንዲጫወት ከፈለኩ ይችኛዋን ሉፕ አረጋትና ከመጨረሻ ጀምሮ ሲጨርስ ቪዲዮዎቹን ከመጀመሪያ እንዲጀምር የኔን ቪዲዮ ብቻ እንዲያጫውት ለማድረግ ተጠቀመማታለሁ ማለት ነው። ይችኛዋን አሁን ለምሳሌ የመጨረሻኛውን ቪዲዮ መርጬ ኔክስት ብል ከመጀመሪያው ቪዲዮ ይጀምራል ማለት ነው። ኔክስት ብል ስለዚህ ጋር መጀመሪያ ቪዲዮ ማለት 13 ቪዲዮዎች አንደኛ ላይ ነው ያለው ማለት ነው። እሺ ውድ ተመልካቾቼ ይሄን ይመስላል። የተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረግዎን አይርሱ። አመሰግናለሁ።